السلام عليكم ورحمة الله وبركاته. الدنيا تكبر عشان تيك توك كلاي بتملكت فيديو دي مسلم وعندما نا هتاتشن أنا جاينن برومو تي على الرجاله من دونه ما تطبيتن نايت كلاب يوم دمو خمرة برومو تي على الرجاله نا يهدا مو بتعام كبار هنا ونجلن يم يا متع يوم دمو لليلو تشم ونجل مسرات سبب منهم سلوه نا يراسه ونجل عن سواه لليلو ونجل ራሳችሁን ተጠያቂ አታደርጉ። ሲቀጥል ደግሞ እናንተ ሙስሊሞች ናችሁ በዚህ ደረጃ ወርዳችሁ ኸምርን ፕሮሞት እስከማድረግ ዝሙት የሚስፋፋበትን ቦታ ፕሮሞት እስከማድረግ አትወርዱ። አላህ ወንድሞቼ እህቶቼ ስንልና አስተውሳችኋለን ሼር አድርጉላቸው ሼር አድርጉ። ቪዲዮ ሰርተን ሰው እንዲያያቸው በሶሻል ሚዲያዎች እስከለቀቅናቸው ድረስ የህዝቡንም አስተያየት የግድ መቀበል አለብን። ሮዚ ይሄ ላንቺ ነው። ግልጽነትሽንና ነፃነትሽን በጣም ነው የምወድልሽ፣ ግን ሰሞኑን ትንሽ ጎረመሽ። ባለፈው ሽንት ቤት የሚገባ ወንድ ምናምን አይመቸኝም ብለሽ ረሙ ግን ስቲል ነው ፖፖ ተጠቃሚ ነሽ መሰለኝ፣ ፈገግታ ሪያክተር ፍቅረኛ ነሽ ብለሽ ይዘሹ በጣም ምስኪን ረሙ ሙሉ ፕሮግራሙ ልክ እንደ ልጃገረድ ሲሽኮረመም ነበር የነበር። ቆይ ግን አቶ ሮዛ የፔንሲዮን ማስታወቂያ ነው እንደልትሰራ ይመጣ? አንዴ ወንድምና እህት ነን ነገር ግን አልጋ ላይ ፍቅረኛሞች ነን ትላለ፣ አንዳንዴ ደግሞ ጓደኛ ማቾች ነን ነገር ግን ፍቅረኞች የሚያደርጉትን እናደርጋለን ትላለህ። አረ ተው ሮዚ፣ አረ ተው። እንደው ሰውንስ ማፈራ ፈጣሪን አትፈራ? ከአራት ዓመት በፊት ደስ ያለኝ የሚል ከእባብ መርዝ በላይ አደገኛ የሆነ ሙዚቃ ለቀሽ ህዝቡን አዳከምሹ። አሁን ደግሞ በዚህ መተሽ ህዝቡን ልጨርሹ ነው እንዴ? ሴትነቴ፣ ኩራቴ፣ ውበቴ ምናምን የሚሉት ነገር አንቺ ላይ አይሰራም እንዴ ሮዚ ውዴ? እንዳላልኩ እኔ እኮ ትመችኛለሽ። አይ ሮዚ፣ በጣም ነው የምታስቂ፣ በጣም ታሳዝኝኛለሽ። 99 ነገር ሞክሮ ያልተሳካለት ሰው ቢኖር ቲክቶክ ውስጥ አንቺ ነሽ። እንደ ሳሮን ወደ ሊሆናልሽ አልተሳካልሽም። አነጋጋሪ ቃላቶች ተጠቀምሽ አልተሳካልሽ። ክሪኤቲቭ የሆነ ሰው ሊሆናልሽ አልተሳካልሽም። አሁን ደግሞ ብለሽ ብለሽ ወንድሜ ነው አልጋ ላይ ግን ይሸጉረኛል፣ ያጫውተኛል፣ በየመንገዱ እንደ አይስክሬም ይልሰኛል ትያለሽ። ምንድን ነው የምር በጣም ነው የምታሳዝኝ። እከካም ዱቄት አሳዳጊ የበደለሽ ነሽ አንቺ። ከየት እንደመጣሽ አላቅም። ማን አስሮ እንደለቀቀብን አላቅም። እከካም ዱቄ ሂጂ ከዚህ ወንዳውንድ